ለወርቅ ሰው አዎ ለወርቅ ሰው ሰላም ማለት እንዴ አረቀርበሻ ወጣው ለኛ ተደርሽብናል ችግር የለው አልጠጣም የምር ቢነግረኝ ደስ ይለኝ ነበር ማለት አበባ ለሰጥሻው ብሎ ይንገርሽ እንዴ አይ ይሆን አትንጭ ቢነገርሽ ባይዘው ካለበብሽ ጋር ከአበባው ጋር እንዴት እንደምታምር ዋው የምር ነው ነስ ካለኝ ባለም ትደኝ እሱ ግን እያስከፋኝ ነው ለሲንግሎቹ ማን ያስብልን አረ ለሲንግሎቹ አስቡ ለሲንግሎቹ አስቡልን የርሜላ ግን አንቺ በጣም ቀበጥ ሆነሻል ደግሞ ሆድሽ ይወጣ እጂ ረሳውትና በቃ ያለ ልብስ አትልበሺ ለማንኛውም በጣም ስለማከብርሽ እና በጣም ስለምወድሽ የኔና አበባ ፊት ወርቅ የሆነ ጸባይ ያለሽ የምር እህትሽ አንቺ ስላስተዋወቀችኝ በጣም በነገራችን ላይ ማለት ነው በነገራችን ላይ ለሲንግሎች አስቡልን የኔ ተከታዮች ማለት ነው ለሲንግሎች ለኛ ማስቡልን እያላችሁ እንዴ ምን ሆናችሁ ነው ልታሳብዱኝ ነው እንዴ ምን ነው እናት ምን ነው እኔም እኮ ባላለኝ እኔም እኮ ልጅ አለኝ እንዴ ምን ሆናችኋል ልታሳብዱኝ ነው እንዴ እኔ አንደኛ በባለቤቴና በልጄ ፍቅር ላብድ ደርሻለሁ ምን ሆናችሁ ነው እናንተ ጨምራችሁ ልታሳብዱኝ ነው እንዴ ሰላም ጤና ይስጥልኝ ጉዶች እንዴት ናችሁ ፍቅር ጀማዓ የተባለው የአብርሽ የሄርሜላና ማርቲና የአቤላ የሰርግ ፕሮግራም ልበለው በቃ ከሰርግ እኮ አይተናነስም ይሄ ተንበርክኮ ፍቅር ማቅረብ ተንበርክኮ ደግሞ አበባ ምናምን መስጠት እኮ ከፍቅር ወይም ከትዳር እኮ አይተናነስም ይሄ ነግራቸዋለሁ እኔት ማለት ነው እንዴ አረ ለሲንግሎች አስቡልን እየተባላችሁ ነው ለሲንግሎች ለኛም ያልተዘወጅ ነው ደግሞ ፍቅረኛ ለሌለን ሚስት ባለሌለን አስቡልን ለኛ ማትጫወቱብን ተብላችኋል ለማንኛውም በዚህ አጋጣሚ ለአቤላ በጣም ደስ ብሎኛል እናንተ በጣም እኔ እንጃ ቃላት የለኝም አንዳንድ ጊዜ እኮ የሰውን ደስታ የሚያስደስታችሁ እህቶቼ አላችሁ ወንዶችም እንደዛው ማለት ነው እና እስኪ እርፍ ብላችሁ ቁጭ በሉ እርፍ ልጁ የአቤላ ነው የሄርሜላ እርግዝና የአቤላ አይደለም የአብርሽ አይደለም የአቤላ ነው ከአብርሽ ጋር ይሄ ሁሉ መንዘላዘል ይሄ ሁሉ ምንድነው እንደዚህ መተቃቀፍ ምንድነው ምናምን ላላችሁ ያው እርማቸው አውጡ እሷ ማርታ ነው የሚወደው በዚህ አጋጣሚ ደግሞ ማን ነው አቤላ ደግሞ ለሄርሜላ እቺ የመሰለች ውብ እቺ የመሰለች ጠንበለል እህትሽን ስላስተዋወቅሽኝ በጣም ደስ ብሎኛል በዚሁ አጋጣሚ አመሰግንሻለሁ ብሏታል ማለት ነው ስለዛ መጀመሪያ ላይ ሳታረጋግጡ ወጡ ረገጡ የሚባል ነገር አለና ሳታረጋግጡ ወጡን ከምትረግጡ ይልቅ የራሳችሁን ሳታማስሉ የሰውን የምታማስሉ ሰዎች አላችሁና እስኪ ረፍ ብላችሁ ቁጭ በሉ ይኸው ማርቲና አቤላ ፍቅረኛሞች ሆኑ አብርሽና ሄርሜላ እንደዚህ አምረው እንደዚህ ደምቀው መተዋል ስለዛ አንደኛ ነገር የማንነት የሄርሜላ ሆድ ወጥቷል እየወጣ ነው ሱብሃንአላህ ያ ረቢ ጌታ ያ አላህ በሆዷ ልጁ ወደ ፊት እየገፋላት እየመጣ ነው ግን በዚሁ አጋጣሚ አንድ ማሳሰብ አለንገራቸው ሳትወልድ በፊት ብትጋቡና ቤታችሁ አርፋችሁ ብትቀመጡ ባይ ነኝ በዚሁ አጋጣሚ ያው በቀለበት ብቻ ልጅ መውለዱ ትንሽ ይከብዳል ለሴት ልጅ ክብር ትንሽ ደግሞ እንጃ እንደራሴ ነውና ስለዛ ሌላው ነገር ሄርሜልዬ እንኳን ደስ አለሽ እንኳን የዚህ ወጋ በቃሽ አብርሃምም እንደዛው በጣም ደስ ይላል ፍቅር ጀማ የተባለው በምክንያት ነው የሚባለው እንደዛ ነው ዜድ ሾው ደግሞ ለምንድነው መተሽ ማትሰድብኝ ብላሻለች ብሏት ዜድ ሾው መታ እንድትሰድበኝ ለኔ ደግሞ እንደታፈምሰኝ እፈልጋለሁ በዙ እንደዚህ ጋዜጠኝነቷ ወይም በዚህ ግጥምነቷ አንድ ቀን ሳትገጥምልኝ ይሄው ምን ልበላችሁ እና የዜድ ሾው ተከታታዮች ሄዳችሁ ዜድ ሾውን ለምንድነው እቺ ልጅ ማትሰድቢያት በሏት እሺ